እናንተ ሰፈር ሌባ አለ ይልም ሞልቷል በምን አውቅ አይሁን እንኳን ካልሲን አስጥቼው ስመለስ ይልም አንድ ግሩ ነው ለቱ አረ አንድ ግሩ እንኳን ሰርተ ማየት ስለበለው የባምባው ሀከን ነው የማታው ሚሊዮን ከገፈርሳ ነው መብራት ስከን ነው የማታው ከመብራት አይል ሱስ ምንድነው አሁን ለምሳሌ እኔ የቃና ሱስ አለብኝ ካልተቀመሰችም አትዳደር ማለት ካልተቀመሰችም አትታደር ነገር ሱስ ነች ኮሜዲያን እንደሆንክ በምንድነው ያወቀው አንተ ያው አልፎ አልፎ በራሴ ቀልዶች ፈጥራል በገገሞ ውስጥ ካሉ ቀልዶች ማከለ አንዱን እስኪ አስተማራችን ያስተማረን ሁሌ ይቆጣጥራል ማለት ነው እና እሱ ለማሳቀም አንተሮ ነገር የለም ሚሊዮን ተነሳለ አቤት አቁ ኤክስ ቤክስ ከተጣፋ ወይ በመን ተፋ ሲለኝ ኤክስ ቤክስ ከተጣፋማ ወይ በዳስተር ነው የሚጠፋው ራሲን በማስተዋወቅ ልጀምር እኔ ሌባ ነኝ አይደለም እኔ ያለ ሰውዬ ባንክ አካውንት ከፈከው ነው ለኔ በጣም ብዙ አካውንት አለ አላስ ያለሰኝ እንዴ እኔ ቡዳ ነኝ ምን ቡዳ ታውቀው ምን ነው ቡዳ ቡዳ በላህ ምናም ሲባል ሰምታ ታውቀው ኦ ቡዳ አው እሱ ነኝ እና ማል በላህ ነው ኦኬ እና በላኛ ማለት አሮጥም እንዴ ለምን ሮጣለሁ ለበላኛ ኦኬ በላኝ ተረጋጋሽ ቢያንስ ልጸልይ ጌታዬ ሆይ ይሄን የመሰለ ምግብ ስለሰጠኸኝ አመሰግናለሁ እና በቃ እንዴ ሰላም ጋይስ እንዴት ናችሁ ያሁኑ ቅዳሜ ወይም ግንቦት 21 ጊዮን ግሮቭ ጋርደን እንዳትቀሩ TikTok for business በሚል ጁቬስታ ኢቨንት ባዘጋጀው ኢቨንት ላይ እንድትገኙ ጋብዛችኋለሁ አርቲስቶች አሉ መተወዳቸው ቲክቶከሮች አሉ ባዛር አለ ላይቭ ሙዚክ ፐርፎርማንስ አለ እና እኔም እዛው እገኛለሁ ለመታችሁ ሰፖርት እንድታረጉኝ ጋብዛችኋለሁ ምን ነው ሰፖርት ጭራሽ ነው ሰፖርት የማያደርጉሽ አንቺ ለምን ሲጀምር ቢወጣ ይለም ተስፋርሽ አትጂ ያው እኔ መምጣት አይቀርም እንደዚህ ብትለኝ ትኬት ትገዙ እኔ መጣል እንዴ ያረጋው ባክ ተረጋጋ ገና ምን አላችሁ ትልቁ ማጂክ አሁን ታያላችሁ እንዴ ሌላ ማለ ሌላ ምን ማለ አሁን ማለ እና ምንድነው ምን ስልካችሁ ጃጁ ታያስ በዚህ ማለት ሄርሜ ሄርሜ ግራቹ እየተነካካ ነው አው እንዴታውክ በምናውክ አራስማ እኔ ዲሽሰሪ እንደምሆን ያወቁት ገና በልጅነቴ ነው በቃ ልክ ተወልጄ ከዶክተሩ ወደ ነርሱ አራው ሲቀባበሉኝ እኔ ያያዩ የነበረው ጣራው ነው በቃ ደስ ይል ነበር ጣራው በኋላ ደግሞ እንደቆየው ሳህን ወዳለው በቃ ምግብ ሲቀርብ ከምግቡ በላይ ሳህኑ ላይ ነበር ማተኩረው ያደኩኝ ከፈስን ተማሪዎች ሲፎርፉ እንዴ ሲፎ በግንብ ሲዘሉ እኔ አራተኛ ፎቅ ጣራው ጣለው ከጣራው ነው ቁልቁል ወደ ታች ምናም ዘልዬ ምፎርፈው በቃ ፒንሳ ማያዝ የሰፈር ልጆች ምናም ማለት ነው በሆነ ነገር ሲቀልዱኝ አለ ያውጣና በጉጣት በፒንሳ ምናም ነበር ምላቸው በቃ ናስቲ ጎረምሳው ሲባት ሳታስፈቅድ መውጣት ጀመርክ ልሜላ ሳካ ይጄ ነው ዳድ ልሜላ ሳካ ወይ ጉድ ባለፈው የጠፋችው ዶሮ ለካ ልጅ የጠንቋይ ቀላቢ ሆኖ ነው የምንል ያ ውጭ የመሄድል ምን አዳድ በቃ ዶሮዋን እሱን ይወሰዳት ማለት ነው አንተ ነው ውጭ ሀገር መሄድ ከፈለክ በግሎሪ ኤጁኬሽናል ኮንሰልታንት ሲያማካኝነት አልልክ ለዚህም አሁን አሜሪካ ቪዛ በቀላል በሚመጣበት ጊዜ ለምን ጠንቋይ ቤት ትሄዳለህ
የምን ጠንቋይ ቤት ዳር? አረ እኔ ጠንቋይ ቤት አልሄድኩም ግሎሪ ነው እኮ ነው የሚሄድኩት ዳር። ጎበዝ እኔ ልጅ ግን አንዷ ዶሮ የት ሄዳ ነው? ኖኪያ ባላሉ በቅርቡ ነው የእስር ቤት ጊዜን ጨርሼ የወጣሁት። ሰፈር ውስጥ አደገኛ ከሚባሉ ሰዎች መካከል ቁጥር አንዱ ነኝ። እስር ቤት ሌላኛዋ ቤቴ ናት። በተለይ ደግሞ ከእስር ቤት ከተፈታው ጀምሮ ሰው ሁሉ ይፈራኛል። ምን አለፋችሁ የሰፈሩ ካቦ እኔ ነኝ። ኖኪያ የሚል ስያሜ የተሰጠኝ ከጥንካሬ ካልሞት ባይ ተጋዳይነቴ ከድፍረቴ ከተደባዳቢነቴ የተነሳ ሳይሆን ሰው ጨብጬ ሰላም ማለት ከጀመርኩ አለቅም። ልክ እንደ ኖኪያ ሰው ለዛ ነው ኖኪያ ያሉ። መፈራውም የታሰርኩትም ለካ ሰው ጨብጬ አለቅም ብዬ ነው። አሁን ግን ለራሴ ቃል ገብቼ በሱ እንኳን ቢሆን አልጨብጥም። ወንድምሽ አመጣውን ውጤት ያው እንግ ተመልከች እስኪ። አንተ ምን አስበነው 3 ከ10 አመጣው? ደሞ አታፍርም ታለቅሳለህ? ምን ነው አታፍርም እንዴ አንቺ? ቆይ የዚህ ውጤት ምክንያት ማን ሆነና ነው? ብታስጠኙ ኖሮ እንደዚህ አይነት ውጤት ይመጣ ነበር? እንደ ታላቅነትሽ ፈለግሽን ይዞ እንዲከተል ታርግ። ለነገሩ መሰረቱ ከተንጋደደ ያው ነው ቀጣዩም ያው ነው። አንቺ ተንጋደሽ እሱንም እንዲንጋደር ታረጋለሽ። ቱ ብቻ አይደለም ስነ ምግባሩም ያንቺኑ የሆነ ነው። አው ባለፈው ምንድነው አለ ፈድ ማለት ነው። እንደዚህ አይነት ቃላት የምትጠቀሚው አንቺ ነሽ። አንቺ ባለጌ ይሄው ለሱም እየተረፍሽ ነው። ኦቂ ይሄን አረ እኔ እንደዚህ አይነት ቃላት አውርቼ አላቅም። ይሁንስ በዛሩ ብስሙ አንዷ ያስራ ሁለተኛ ክፍል ተፈታኝ ነችና ቀድማ አገኘዋትና ፈተና እንዴት ነበር ምናም ነገር አልኳት። አልርኩም አለች። እንዴ ምን ሆነሽ ነው ለምን አልልሽ ምናም እንላታለ። እያጠናው ነበር። አይወድማ ስማማ አንድ ጻፍኩትን ቀልልን ገር አስተማሪው ሉክ ምንድነው አለው። ተማሪው ወረቀት አለ። ከዛ በኋላ ሉክ አውት ሲለው ሉክ አውጣ ድሮ በነጣይቱ ጊዜ ልጆቻቸው ለማስፈራራት የሚጠቀሙ በቀል። እሺ ያስቀል ቸርች ውስጥ ፓስተሩ ችግራችሁን ይዛችሁ ወደ መድረክ ነው አላቸው። ከዛ ሰውየው ሚስቱን ተሸክሞ ወጣ። ረሂም ማለት ምን ከዘራችሁ ያያለባችሁ እንዴ? ዝም ብለሽ ከከረ እሺስ ልጁ ውሃ ከመብራቱ የተነሳ ሻወር ሲወስድ ራሱ ጃንጥላ ይዞ ነው። አንስ ያንተ ህሊና ይጎዳል ብዬ ነው እንጂ የምሬን ነው አቢ። ያንተን ቀል ከመስማት አረብ ቲቪ ላይ ግመል ሲሮጥ ባይቀልኛል። በዚህ ዘመን ሰላም ከመጥፋቱ የተነሳ ሰላም የምትባል ልጅ ራሱ ብትኖር ያባቷ ስም አደፍርስ ነው። ሰላም አደፍርስ አረብ ቲቪ ላይ በፒያስ እንኳን እሺ አንዴ የመጨረሻ ይሄ የመጨረሻ አረም ነው ለፍት ነው ለማታችሁ Balandi day jamar kunya urche takabalen bade azaga kuch bala waini akor rafach inde.